እንደሚታወቀው በሁለቱ ህዝቦች የፖለቲካ ሊቃን መካከል ከቅርብ ጊዜ ወዲህ አለመግባባቶች አሉ። እነዚህ አለመግባባቶች በሁለቱ ህዝቦች መካከል ያለውን ረጅም ዘመናት የቆየውን የጋራ አብሮነት ታሪክ እንዳያደፈርሰውና ወዳል ተፈለገ አቅጣጫ እንዳይሄድ የፖለቲካ ሊቃኑ ተቃርኖአቸውን ስልጡን በሆነ መንገድ የሚፈቱበትን ሁኔታ መድላድል መፍጠር ነው። ስለዚህ የዚህ መድረክ ዓላማ በፖለቲካ አጀንዳዎች ላይ መወያየትም አይደለም፣ ፖለቲካ ጥያቄዎቻቸው ላይ መምከርም አይደለም። ነገር ግን በፖለቲካ ሊቃኑ መካከል ያለው ተቃርኖ የሀገርን ሰላም የሁለቱን ህዝቦችም ደግሞ ለረጅም ጊዜ ኖረ አንድነት አደጋ ላይ እንዳይጥለው ከጊዜ ወደ ጊዜ የገነነ የመጣውን ጥላቻ እና እልክ የተሞላበት የሊቃኑን የፖለቲካ ተቃርኖ እንዲረግብ ማድረግ ከዛም ደግሞ የሰከነ ሁኔታ እንዲፈጠር ማድረግ ነው። ስለዚህ የዚህ ስብሰባ የመጨረሻ ዓላማ ወይ ደግሞ ግብ ይሆናል ብለን እናስበው ሁለቱም ወገን የፖለቲካ ተቃርኖ ስልጡን በሆነ የውይይት ሂደት እንጂ ከዛ ውጭ ያለው መንገድ ማንንም አሸናፊ የማይሆንበት ማንንም አትራፊ የማይሆንበት በአንጻሩ ደግሞ ኪሳራ የተሞላበትና እልቂት ሊያመጣ የሚችል መንገድ መሆኑን በአጽንኦት መተማመን ነው። ስለዚህ ትልቁ አጀንዳና ግብ በሁለቱ ዞኖች መካከል የተጠናከረ ግንኙነትና የተጠናከረ ሰላምና አብሮነት እንዲኖር ማድረግ ነው። ማለት የፖለቲካ አጀንዳዎች ናቸው መስፈያሪ ያጣሉ ያነሱ ካልተነኩ ውይይቱ ምን ትርጉም ሊኖረው ይችላል? እነዛ ጉዳይ ተነክተው መቃረን ሊፈጠር ማድረግ ካልተቻለ ዋዱ ጉዳይ አይሆንም። እንግዲህ በፖለቲካ ጉዳዮች ላይ የፖለቲካ ሊቃኑ ከመወያታቸው በፊት በመጀመሪያ እንደዛ አይነት መሰረታዊ የሆኑ ጥያቄዎችን ሊያወያዩ የሚችሉ ወይም ደግሞ በእንደዚህ አይነት መሰረታዊ ጉዳዮች ላይ ለመወያየት የሚያስችል የፖለቲካ መደላደሉ መፍጠር መጀመሪያ ያስፈልጋል። መግባባቱ መተማመኑ ከምንም በላይ ከውይይት ውጭ ያለው መንገድ በምንም አይነት መልኩ አትራፊ አይደለም። ከውይይት ውጭ ያለው መንገድ አክሳሪ መሆኑን በሁሉም ወገን ከልብ መታመን መቻል አለበት። ይሄን መተማመን መፍጠር ከተቻለ በፖለቲካው ጉዳዮች ላይ መወያየት እና መተማመኑ ብዙም አስቸጋሪ አይሆንም። ስለዚህ ዋናው ነገር ምንም አይነት ፖለቲካዊ ተቃርኖ ቢኖር መፈታት ያለበት ስልጡን በሆነ በዲሞክራሲያዊና በውይይት መስመር መሆን አለበት የሚለውን ነገር ማስመር ነው። ስለዚህ ይሄን መደላደል መፍጠር ከተቻለ ሁሉ ነገሮች ቀላል ሊሆኑ ይችላሉ። የሁለቱ ክልሎች የፖለቲካ ኃይሎች ወይም የአንደኛው ክልል የፖለቲካ ኃይል ባመዘነበት እና የማንነት ጥያቄ ባስነሳበት እንዲሁ ወዳልተፈለገ የእርስ በርስ ግጭት በዳረገበት ሁኔታ ላይ የምሁራን ሚና ከፖለቲከኞች ሊሆን ይችላል? እንግዲህ የምሁራን ሚና ፖለቲከኞች ራሳቸው አጀንዳ አላቸው፣ ነገሮችን የሚያዩበት የሚለኩበት ራሳቸው መንገድ አላቸው። ምሁራን ደግሞ ነገሮችን የሚያዩበትና የሚለኩበትን መንገድ አላቸው። ስለዚህ የምሁራን መንገድና የፖለቲከኞች መንገድ ምንጊዜም ቢሆን የተለያየ ነው። እንደ ምሁር ነገሮችን አይሆንም በሚል አይደለም መነሻ የሚሆነው። እንደ ምሁር መጀመሪያ ምክንያት፣ ውይይት፣ መደማመጥ፣ መግባባት ለማንኛውም ተቃርኖ መፍትሄ ያመጣሉ ይመስላል። ከዛ አንፃር የኛ ሚና የሚሆነው በቅድሚያ መደላድሉ መፍጠር። ያ መደላድል መፍጠር ደግሞ ሌላ ማለት አይደለም፣ በሁለቱም ወገን ያሉት ፖለቲካ ሊቃን ከውይይት ውጭ ያለው መስመር ምንም ቢሆን አዋጭ አለመሆኑን እንዲያምኑ ማድረግ ነው። ያ ማድረግ ከተቻለ መፍትሄው ብዙ ሩቅ ላይሆን ይችላል ብዬ አምናለሁ። አመሰግናለሁ። እንግዲህ ተቃርኖን ለመፍታት መግባባትን ለማምጣት በሚደረጉ የትኛውም ዓለም
እንኳን በእንደኛ ሀገር ይቅርና በጣም ሰለጠነው በሚባለው ዓለም ያለው ስታንዳርድ እንደዛ ነው። ተግባቦትን ፈጥሮ ለአዳባይ እስከሚበቃ ዊት እስከሚመጣ ድረስ የትኛውን አቀም ማንንም የመሰለው ነገር በነፃነት ሊናገር ሁሉ ጊዜም ቢሆን እናንተም ቢሆን ተጠቁ ነገር አለ አይደል? በመደበኛው ሂደትም ይሁን ለአዳባይ ያልበሰሉ ወሬዎችን ለአዳባይ ወስዶ ዊቱም ፍራማ እንዳይሆን ከመያደጉ ነገሮች መታቀብ በእኛም ብቻ ሳይሆን በሌላኛውም ዓለም የተለመደም ስለኛ አጥቂ የሚዲያ ባለሙያዎች ስለሆናችሁ ይጣፋችኋል ቢያላስብም ያ ስልኩም የተሰበሰበው ከዚህ ጋር ተያይዞ ነው። የተሰብሳቢዎቹ ስልክም የተሰበሰበው ምን ሪሌቫንስ አለው? ይሄው ይሄ ጥያቄው ምን ሪሌቫንስ ይኖረዋል? ምሁራኖቹ ውይይት የሚያካሂዱት ምሁራን ተቀማጭነት ባጭሩ ለምሳሌ ምንድነው ውይይቱ? የዚህ ውይይት ነው ይሄ ይመልሷል ስለኛ ውይይት ሁለት አይነት ውይይት አለ አይደለ? የዚህ አይነቱ መድረክ የዝግ ውይይት ነው። የዝግ ውይይት ደግሞ ባህሪያት የሚከተሉት አንደኛ ስልክም አስወገድ ሊሆን ይችላል። አመሰግናለሁ። ዮናስ ተስፋ ባላ ኢትዮጵያ የገናና የጥንታዊ ስልጣኔ ባለቤት የነበረች በቅርቡ በልማቱም በሰላም የስኬት ባለቤት የሆነች የሀገር መሆኗ በርካታ ብዝሃነት የምታስተናግድ ሆና ሳታበቃ ለዓለም ተምሳሌት የሆነችበት ተከባብሮና ተቻችሎ የማኖር እሴቶች የነበሩት መሆኗ ታሪካችን ይነግረናል። ለእኛ ለኢትዮጵያውያን በመከባበር በመተማመን በመደማመጥና አብሮ በሰላም የመኖር ባህል ህዝባችን ጠብቃ የቆየች እሴት መሆኗ እንረዳለን። ይሁን እንጂ ይህ ብርቅዬ ባህላችን ከጊዜ ወደ ጊዜ እየተሸረሸረ መጥተው በፖለቲካ ልቃንና የሀሳብ አራማጆች መካከል የሚፈጠሩ ጥቃቅን ልዩነቶች ከመደማመጥና ምክንያታዊ ከመሆን ይልቅ እርስ በርስ ግጭትን በመፍጠር ለከፋ ህይወትና የሀብት ጥፋት እንዲሁም ለአካል ጉዳት ራሳችንን እያጋለጡ ይገኛሉ። በመሰረቱ በፖለቲካ ልሂቃን መካከል የሚፈጠሩት አለመግባባቶች ያጋረጡብን አደጋ እንዳለ ሆኖ ኢትዮጵያውያን አሁንም የነበሩን እሴቶች ይዘውት እየኖሩ ነው። በዚህም ሁሉ መሀል ጎረቤት በአጥር እሳት ጭሮ በዳቦና በጅጌ አንዱ የሌላውን ቤት ሰርቶ ይላ ጭሮ በሐዘን አብሮ አልቅሶ በደስታ አብሮ ጨፍሮ በአንድ የክርስቲያን ወይም እስልምና እምነት ተከታይ ድግስ አንዱ ለሌላው ጎረቤት እንደ ሃይማኖቱ ህግ መግቦ አብሮ አዝኖ አብሮ ተደስቶ እየኖረ ነው። በእነዚህ የግጭት ወጀቦች ውስጥ ሁሉ ተስፋችንን እነዚህ እሴቶቻችን እንዳሉ ታውቃለህ። ሁላችንም የቅጽበት ያህል የሆኑ ችግሮቻችንን እድሜያችን ሙሉ የኖርንበት የአብሮነት እሴት እንዳያጠፉ አንፈቅድም። በልሂቃን መካከል የሚፈጠሩ ልዩነቶች ነበሩ፣ አሉ፣ ወደፊትም ይኖራሉ። እስከዛሬ የመነጋገሪያ ጠረጴዛ የመመካከሪያ ዋርካተን ሊሆን ይችላል። አሁን መነጋገር እንችላለን። ጥያቄው የምር መነጋገር እንችላለን ወይ የምለው ነው። ከስሜት ከይል ከጥላቻ ወጥተን በአንድ ሀገር ልጅነት ስለ የጋራ ሀገራችን በሰከናና በወንድማማችነት በእህትማማችነት መንፈስ እንነጋገር። ስለ ሀገራችንና ህዝባችን ብለን ክብራችንን ጥለን እንመካከር። ከራስ በላይ አገር እንበል። ከቅርብ ጊዜ ጀምሮ አለማግባባት ከምስተዋልባቸው አካባቢዎች መካከል የትግራይና አማራ ክልሎች ይገኙበታል። የትግራይና የአማራ ህዝብ ላይበጠስ በተገመደ የአብሮነት ክር የተሳሰሩ ናቸው። በልሂቃን መካከል ያሉ አለመግባባቶች ግን ይህንን የአብሮነት ገመድ ሲያላሉት ይስተዋላሉ። የምሁራን ሚና ይህን ገመድ መልሶ መጥበቅ ሊሆን እንደሚገባ ሚኒስቴር መስሪያ ቤቱ ያምናል። በእርግጥ ሁላችንም ለመጣንበት አካባቢ ህዝብ በቅንነት መቆርቆር የየራሳችን ሐሳብ ብናራምድ ክፋት አይኖርም ብለን እንገምታለን። በአንድ ወቅት አንድ ጸሐፊ ሁሉም ትክክል ነው ብለው ላመኑበት ዓላማ ወደቁ እንዳለው እንዳይሆን ተነጋግረን አብረን እንነሳ አብረን እንውደቅ የሚል መሪ መያዝ ይኖርበታል። አሁን ባለንበት አለመግባባት ያለፈውን ትውልድ የምንወቅስ ከሆነ ለነገ በምናሳድረው አለመግባባት መጪውን ትውልድ እንዳይወቅሰን በሰከነ መንፈስ እንመካከር። አንዳችን በሌላኛው ጫማ ውስጥ ቆመን ችግሮቻችንን ለመረዳት ከመሞከር በእርግጠኝነት እንሻገራለን። የኛ መቀራረብ የህዝብን መቀራረብ ያጠናክረዋል።
በያይነት አላዋቂነትና በቅርነት ተነጋግረን ከኛ ብዙ የምትጠበቀን ብንን ህዝባችንን ማቀራረብ የናንተ ትልቅ አላፍነት ይሆናል። በእነዚህ ክስተቶች የሀገራችንን ምሁራን በተደራጃ ይሁን ባልተደራጃ ሁኔታ በተወሰነ ደረጃ ግጭቶች በማርገብና አገራችንን ወደ ቀድሞ መገለጫ ወደ ሰላም በማምጣት ረገድ ከመንግስት ጎን ሆኖ እየተጫወቱት ያለውን አውንታዊ ሚና እንደተጠበቀ ሆኖ ሀገራዊ የሰላም ስሌቶቻችንን ከማሳደግ ብሔራዊ ማግባባትንና ዲሞክራሲያዊ አንድነትን እንዲጎለብትና ማህበራዊ እምቅ አቶቻችንን በተደራጀ መልኩ ተጠንቶ እንዲሰፉ በማድረግ ረገድ ብዙ ስራዎች እንደሚቀሩን ይሁን ነው። ስለሆነም ሀገርን ወደ ሁለንተናዊ እድገትና ስልጣኔ እንድትሸጋገር ምሁራን መንግስትና ህብረተሰቡ በማገዝ በማንቃት ረገድ የማይተካ ሚና ይኖራል ተብሎ ይገመታል። በሌላ መልኩ ደግሞ መንግስት ወደ ተሳሳተ መንገድ ሲጓዝ የማረምና ትክክለኛውን አቅጣጫ በማሳየት ረገድ ድርሻችሁ የጎላ ይሆናል። ሚኒስቴር መስሪያ ቤታችን በሰላም ግንባታም ሆነ በሰላም ማስከበር ስራ እየተካሄደ ያለውን የለውጥ እንቅስቃሴ ከዳር እንዲደርስ በመንግስት ረገድ የምሁራንን አቅም መጠቀም ወሳኝ መሆኑን አምኖ እየሰራ ይገኛል። ከዚህ ጋር ተያይዞ የሰላም ግንባታ ስራውን የማህበረሰቡን እምቅ ማህበራዊ አቅምን መስረት ያደረገ አዲስ አቅጣጫን በመከተል ህዝባዊ መስረት ያለው የሰላም ግንባታ ተግባርን በማከናወን ምንጊዜም በማያቋርጥና ዘመን ተሻጋሪ የሚሆነውን የሰላም አጀንዳን አስተማማኝና በጠንካራ መስረት ላይ ለመገንባት ዘላቂ ሰላምን የማረጋጋት ወሳኝ ተልዕኮ ማሆኑን ይታወቃል። ይህን ተልዕኮአችንን ውጤታማ ማድረግ የሚቻለው ሀገራችን ወደ ብልጽግና ለዜጎች የተሻለች ኢትዮጵያን መፍጠር የሚቻለው የምሁራንን አቅም አማጥሮ መጠቀም ሲቻል ነው። ክቡራንና ክቡራት፣ በሀገራችን ኢትዮጵያ በጋራና በአንድነት ለማደግ ከማሰብ ይልቅ ሁሉም የየራሱን ዋልታ ረገጥ አቋም እንዲይዝ የሚያደርጉ አሉታዊ ተጽዕኖዎች በከፍተኛ ደረጃ ላይ በማድረሳቸው በሀገራችን በአሁን ሰዓት እየተፈጠረ ላለው ቀውስና ለመረጋጋት ምክንያት ናቸው። ከዚህ ጋር ተያይዞ የአማራና የትግራይ ክልል ህዝቦች የነበራቸውን ታሪካዊ ሃይማኖታዊና ኢኮኖሚያዊ ትስስርን የሚጎዱ የዘመናት አብሮነታቸውን የሚሸረሽሩ ክስተቶች ከጥቂት ጊዜያት ወዲህ እየተስተዋላሉ ሲሆን ይህም ሁኔታ ሰፍቶ ወደ አለመግባባት ደረጃ ተደርሶ ለሀገራዊ አንድነታችንና ለሰላማችን ስጋት እየሆነ መጥቷል። ይሁን እንጂ ምሁራን ሀገራችን ካለችበት ቀውስ ወጥታ ወደፊት የሚያራምዱ የጋራ አጀንዳዎች በማቅረብ የምትታዩ ተግዳሮቶችን ወደ ጎን ወደ በጎ ሁኔታ ለመቀየርና የህዝብ ለህዝብ ግንኙነትን በማጎልበትና የህብረተሰቡን በማንቃት ረገድ አገራዊ ሞራላዊ ኃላፊነት አለባችሁ። ስለሆነም በሁለቱ ክልሎች የተፈጠረውን አለማግባባት ከብሔር ከጎሳ ከሃይማኖት ከአካባቢነትና ከተለያዩ የመደብ ክፍፍል እሳቤዎች በማውጣት አለማቀፋዊ አግራዊና አገራዊ ኢታዎችንና ተስፋዎችን በማስቀደም በገለልተኛነት ችግር ፈቺ ሐሳቦችን በመመንጨትና ወደ ተግባር በማውረድ ዘላቂ ሰላምን በማምጣት ከዚህ መድረክ ብዙ ይተበቃል። የሁለቱም ክልል ምሁራኖች ያላቸውን ልምድና ተሰምነት በመጠቀም በየክልላቸው ያለውን አስተዳደሮች ላይ ተጽዕኖ በመፍጠር እና በመቀራረብ የዜግነት ግዴታቸውን እንዲወጡና ለሌሎችም ክልሎች ተምሳሌት በመሆን አገሪቷን ወደፊት ለምትጓዘው ጉዞ አመላካች መሆን ይተበቅባቸዋል። በመጨረሻም ይህም መድረክ በዚህ ሁኔታ እንድካሄድ ሁለንተናዊ ድጋፍ ላደረገው ለፓክት ኢትዮጵያና ለሚኒስቴር መስሪያ ቤታችን የሥራ ኃላፊዎችና ባለሙያዎች የላቀ ምስጋናን በራሴና በሚኒስቴር መስሪያ ቤቱ ስም ይያቀርብ የምክክሩ መድረክ በይፋ መከፈቱን አበስራለሁ። አመሰግናለሁ። መጨረሻ ላይ ንግግሬን ካበቃ በኋላ እንደማሳሰባ የሚገልጸው ይኖራል። ይህ መድረክ በዋናነት የፖለቲካ አጀንዳውን ሳይሆን ሰላም ላይ ትኩረት ያደረገ የሁለቱም ክልሎች ህዝብን ምሁራንን የሚያቀራርብ መድረክ መሆኑ ይታወቃል። ስለዚህ በምንነሱት ሐሳቦች ላይ
ያንዱን ሐሳብ ሌላው ፖዚቲቭሊ በማያት በማደማመጥ ለቀጣይ የሁለቱን ክልሎች ህዝቦች ያቀራርባል ተብሎ ስለምታሰብ ሁላችንም በዲሲፕሊን የምንነሱትን ሐሳቦች በቅንነት እየተደማመጥ ያንዱን ሐሳብ ያከበር ለምንነሱትም ጥያቄዎች ወይም ትኩረታችን ምሁራዊ ሐሳቦችን በማቅረብ የተፈጠሩ ችግሮችን እንዴት ወደ ሰላማዊ ሁኔታ መልሳለን የሚል ዋና ትኩረቱ የሰላም አጀንዳ መሆኑን እንድታውቁልን ለማሳሰብ ነው። አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።